ሰላም ውድ ቤተሰቦቻችን፣ እንዴት ናችሁ? እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ዛሬ እንግዲህ የትንሳኤ በዓል ምክንያት በማድረግ የዶሮ፣ የበግ፣ የበሬ እንዲሁም የፍየል ገበያ አዲስ አበባ ላይ ምን ይመስላል የሚለውን ልንቃኝ ነው የተገናኘ ነው። እንግዲህ በዓል ሲደርስ እነዚህ ነገሮች መግዛት የተለመደ ነው፣ በዓላችንን ያደምቅልናል። ዞር ዞር እያለን እንመልከት፣ አብራችሁ ነው። ቤተሰቦቻችን ዛሬ ትንሳኤ በዓል ገበያን እየቃኘን እንገኛለን። ቀደም ሲል እንደነገርኳችሁ የዶሮ፣ የበግ፣ የፍየልና የበሬ ገበያዎችን ነው የምንቃኘው። ግን መጀመሪያ ይዣችሁ የመጣሁት የዶሮ ገበያ ነው። ምክንያቱም እኔ ለሁሉም ኢትዮጵያዊ ይመስለኛል ዶሮ ከሌለ በዓል አይመስለንም ብዙዎቻችን። ከእሷ ጋር እንተዋወቅና ከዛ በኋላ ዶሮዎቹ ስንት እንደሚባሉ እንጠይቃለን። አብራችሁ ኑ። እንዴት ነሽ? እግዚአብሔር እንኳን አደረሰ። እንኳን አብሮ አደረሰ። እንዴት ነው በዓል? የበዓል ገበያ ምን ይመስላል? በዓል አሪፍ ነው። እንግዲህ ይሄው ተያይዘነዋል አይደለ? እንዴት ነው ከባለፈው አመት ጋር ሲነጻጸር የዋጋ ልዩነት አለ ወይ? ምን ይመስላል በአጠቃላይ? እንግዲህ ከባለፈው ዋጋ ሲነጻጸር ብዙም ልዩነት የለውም። ያው ደህና ነው አሁን ላይ የተሻለ ነው። ከባለፈው አንጻር ማለት ነው? ከባለፈው አንጻር አዎ የተሻለ ነው ትንሽ። መልካም። እስኪ ስንት ይባላሉ ዶሮዎቹን እንያቸው። ዶሮቹ እንግዲህ እንደ ዶሮ ናቸው። እሺ፣ 1000ም አለ 1050ም አለ 1000ም አለ እንደዛ ናቸው። ስለዚህ ከ1000 ብር ጀምሮ እስከ 1100 ድረስ ነው እዚህ የሚገኘው። እስኪ እንያቸው። 1100 የሚባሉት ነው። 1100 ለምሳሌ ይሄ ለምሳሌ 1100 ይባላል። በጣም ትልቅ ነው። አዎ። እነዚህ እንትን ያሉት 1000 1000 እነዚህ ተቻሉት ማለት ነው። 1000 አዎ 1000 ይባላሉ። 1050ም አለ። በሳያቸው ናቸው ነው እንደ ክብደታቸው ነው። ሳያቸው ግን አብዛኛዎቹ ተመሳሳይ ናቸው። እነዚህ ያን ያህልም የዋጋ ልዩነትም የላቸውም። እኔ እንዳየሁት ከሆነ ከሌላው በዓል ትንሽ ቀነስ ይላል ዋጋው። ጥሩ ላይ ነው ያለው። እንዴት ነው እንደዛ ሊሆን ይቻላል? ስለሆነ አሁን ጅማሪያችንም ስለሆነ እስከ ቅዳሜ እንግዲህ አይታወቅም የሚሆነው ነገር አይደለ። ስለዚህ ሰው ጥሩ ዋጋ ያለው ዶሮ ለማግኘት መቼ መምጣት አለበት? ሰው አሁን ቢገዛ ደስ ይለኛል እኔ። ምክንያቱም የሚቀጥለው ቀናቶች ወይ ሊወድ ይችላል ወይ ብዙ ነገር አለ እና አሁን ደግሞ ሰው ብዙም እንትን አይልም። የዛለት ነው ግርግሩ የሚበዛው አብዛኛውን ጊዜ። ያሉት አሁን ያየዋቸው ዶሮዎች የት ሀገር ናቸው? ያበሻ ዶሮ ይመስሉኛል። አይ እኚህ ያበሻ አይባሉ፣ ድቅል ናቸው። የወላይታ ዶሮ ይባላሉ። ድቅል ናቸው። ስለዚህ የወላይታ ዶሮ ነው የሚባሉት? የወላይታ ዶሮ ይባላሉ። መልካም። እሺ፣ ገበያውስ ምን ይመስላል? አንቺ ጋር አሁን የአበሻ የወላይታ የሚባለው ነው ያለው። አጠቃላይ ገበያው ላይ ያለ ሁኔታ እንዴት ነው? ምን ያክል ነው የምታውቂ ከሆነ? እንግዲህ እኔ ራሴን ነው የማውቀው፣ የገበያውን ሁኔታ አላውቀውም። ያው እኔ ለበዓል ነው የምሸጠው፣ ሁሌም አልሸጥም። ለዛ ነው። መልካም። እሺ፣ በቃ ሌሎቹን የገበያዎች ሄጄ ይመለከታለሁ። አመሰግናለሁ። እሺ፣ መልካም በዓል። አሜን ለሁላችንም። ውድ ቤተሰቦቻችን የዶሮ ገበያው የተመለከታችሁትን ይመስላል። አሁን ደግሞ የበግ፣ የፍየል፣ የበሬ ገበያውን ሄደን እንመለከታለን። አብራችሁ ነው ቤተሰቦቻችን። ዛሬ የበዓል ገበያው ምን ይመስላል እያልን ዞር ዞር እያልን ነው የምንገኘው። ወደ አመት መድረሱን ተከትሎ አሁን የምንገኘው አቃቂ መሿለኪያ አካባቢ ነው። የበግ ገበያውን ለማየት ነው እዚህ የተገኘ ነው። እሱን እንተዋወቀዋለን። ከዛ በኋላ በግ ከስንት ብር ጀምሮ ማግኘት እንደሚቻል እናያለን። አብራችሁን ኑ እንተዋወቅ። ብሩክ እባላለሁ ከአቃቂ ቃሊቲ ክፍለ ከተማ በግ ተራ። በጣም ደስ ይላል ብሩክ። በጣም ብዙ በጎች እያየሁ ነው ያለሁትና በዓል እንዴት ነው ግን? የበዓል ገበያ እንዴት ነው ከባለፈው ጋር ሲነጻጸር? በዓል በጣም አሪፍ ነው። ከገና ይሁን ይሻላል ዋጋም ቢሆን የበግ አሁን በጣም ነው የገባው በአሁኑ ማለት ነው። በፊት ግን የበግ እጥረት ነበረ። አሁን ይሄ ትልቅ በግ የሚባለው እንደነዚህ ይሁን 20 ሺህ ብር ነው የሚሸጠው። ዋጋው ቀንሷል ከባለፈው ወይስ ጨምሯል? ቀንሷል። በጣም ቀንሷል። በጣም ነው ቀንሷል። ትልቅ የሚባለው ይሄ ነው፣ 20 ሺህ ብር ነው። ይሄው ከዚህ የሚያንስ ደግሞ አለ ያለውን 8500 ብር ነው የሚሸጠው። ይሄኛው አነስ የሚባለው አነስተኛ ማለት ይሄ ነው።
በጣም ትንሹ ነው ወይስ ደግሞ? አይ ትንሹ ሳይሆን ከዚህ የሚያንስ አለ ሌላ ቦታ። ከነዚህ በጎች ውስጥ ግን ይሄ ነው አነስተኛ ማለት 8500 ነው የሚሸጠው። አዎ መካከለኛ ይባላል ይሄ ነው። ይሄ መካከለኛ ነው። እሺ እናንተ ጋር ካለ ትልቅ የሚባለው 20 ሺህ ነው። ይሄ ትልቁ ይሄ 20 ሺህ ብር ነው የሚሸጠው። ስለዚህ በ8000 እና በ20 ሺህ መካከል ማግኘት ይችላል ማለት ነው። ይችላል። አዎ መልካም። እሺ እዚህ ገበያ ውስጥ ያው እዚሁ ስለምትሰራ ትንሹ በግ በስንት ብር ማግኘት ይቻላል? እናንተ ጋር ላይኖር ይችላል። እኔ ጋር ሳይሆን ሌላ ቦታ ይኖራል። እስከ 6000-6500 ብር ድረስ አለ ማግኘት ይቻላል። ትልቁስ? ትልቁ 20000 ከዛም በላይ ይኖራል። ግን አሁን ብዙም ስላልገባ ነው። ከፍተኛ እኛ ጋር ባይኖር 25000 ብር ድረስ እየተሸጠ ነው። መልካም። በግ ሰው ሲገዛ መጥቶ ጥሩ በግ ለማግኘት ምንድን ነው ማየት ያለበት? ወገቡን ነው እንደዚህ ጨብጦና ከኋላ ይታያል። ይሄው እዚህ ጋር እዚህ ሰረና እዚህ አካባቢ ነው እንደዚህ እየጨበጡ የሚያዩት። እሱ ጋር ወፍራም ከሆነ ነው? ይሄ ወፍራም ከሆነ ስጋ አለው ማለት ነው። ለምሳሌ ከዚህ መለስ ስለላይሽ። አዎ። ስለዚህ በመለካቸው ነው እንደዚህ ነው። አዎ። ሳይዛቸውም እንደዚህ ይታወቃል ትልቅና ትንሽ መሆኑ ራሱ። በጣም ደስ ይላል። ጥሩ ጊዜ እንዲሆንልህ፣ ጥሩ የስራ ጊዜ እንዲሆንልህ እመኛለሁ። መልካም በዓል። ስለናንተ መልካም በዓል። አመሰግናለሁ። ቤተሰቦቻችን የበግ ገበያ አይተን አሁን ደግሞ ወደ ፍየሎቹ መተናል። እሱን እንተዋወቀው ከዛ ፍየሎቹ እናያለን። አብራችሁኑ ነው። እንዴት ነህ? ሰላም ነው። ደህና ነህ? እንኳን አደረሰ። እንኳን አብሮ አደረሰ። በዓል እንዴት ነው? የበዓል ገበያ በዓል ጥሩ ነው። በዓል ገበያ በጣም ምርጥ ነው። እየተካሄደ ነው። አሪፍ ነው በጣም። መልካም። ስምህን እንተዋወቀ። ዋሴ ይባላለሁ። እሺ ዋሴ፣ እንግዲህ ፍየሎችን ለማየት ነው የመጣሁት አንተ ጋር። እስኪ ፍየል እንዴት ነው? የፍየል ገበያው እንዴት ነው? ተለቅ ያለ አለ፣ መለስተኛ አለ፣ መካከለኛ አለ። በአይነቱ በደረጃ አላቸው። ያን እንደምታያቸው አሪፍ አሪፍ ነገር አሉ። እናንተ ናችሁ። እሺ ትንሽ ከሚባለው ዋጋ እና ትልቅ የሚባለውን ዋጋ ፍየሎቹን እያየናቸው ብትነግረኝ። እሺ ላሳይሽ እያወጣን። እሺ ደስ ይላል። እስከ 6000 ብር ይገኛል። እሺ እንደዚህ ይዘላል። በረሃ ከብት ሲሆን እንደዚህ ይዘላል። አንድ ዘይ እስከ 6000 ብር አለ። እስከ 6000 ብር ትልቁስ የሚባለው አለ? ትልቅ እስከ 16 አለ። በጣም ትልቅ ማለት ነው። አሁን ልክ እንደዚህ አይ አሁን እስከ 15 ሺህ ብር የሚሸጥ ነው። በጣም ትልቅ አለ የተባለ መልክ ፍየል ነው። በጣም ደስ ይላል። በጣም ትልቅ ነው። እሺ አይሩፍ የመሰለ ነገር ነው። ምርጥ ነገር ነው። ያው ይሄ ለቀረጻ የሚሆን ፍየል ነው አይደለ? አዎ ይሄን እየቆረጡ ብቻ መብላት ነው። በጣም ደስ ይላል። 16 ነው ያልከኝ? 16 ሺ። እሺ መካከለኛ እስከ ምን ማግኘት ይቻላል? መካከለኛ እስከ 11 ሺ ብር አለ። እስከ 11 ሺ ብር እስኪ ብናያቸው። ትልቅ ነው በጣም ትልቅ ፍየል ነው። በጣም የሀረር ፍየል ነው። የጨለንቆ ፍየል ነው። ይህን እየበሉ ሀሳብ ያስረሳል ማለት ነው። አሪፍ ነገር ነው አይደለ? በዓልን ቆንጆ አድርገው ማክበር ይችላሉ በዚህ። በጣም ደስ ይላል። ሰዎች ፍየል እናንተ ጋር ሲገዙ ፍየል ጥሩ ፍየል የሚባለው ምን ምን አለ? ምን ምን ነገር ነው ማለት? የሀረር ፍየሎች ናቸው የሚባሉት። አሪፍ ነገር ያው ጥሩ ነገር ናቸው። የእነሱ የቁርጥ ፍየሎች ነው። ከዛ የሚመጋገቡት አሪፍ መርፌ የሚነካቸው ፍየሎች አሉ። ምርጥ ነገር ናቸው። የሀረር ናቸው። አሪፍ ነገር ናቸው። ስጋቸው ምርጥ ነው። እየመጡ ብቻ መገበያየት ነጻ ገበያ ነው። አቃቂ መሻለኪያ አካባቢ። ከባለፈውና ከአሁኑ እንዴት ነው ገበያው? ምን ይመስላል? ዋጋ ቀንሷል ወይ? ከባለፈው ትንሽ ቀንሷል። አሁን አሪፍ ነው። ምንም አይልም። ደህና ነው። ለምን እንስሳ በረንብ አለ አሁን። ባለፈው መንገድ በተዘጋግቶ በነበረ ሰዓት ላይ ብዙም እንስሳ አልነበረም። አሁን ግን ደህና ነው፣ አሪፍ ነው። መጥቶ መገበያየት ብቻ ነው። የአቃቂ ገበያ እንስሳዎች እንደምታያቸው ናቸው። ጽድት ትልልቅ ከብቶች ናቸው። ዋጋቸውም ዝቅተኛ ነው። አሪፍ ነው። እኔም እንደማየው ገበያው ሞቅ ሞቅ ብሏል። ሁሉም ነገር አለ፣ ፍየልም፣ በግም፣ በሬም አለ። አዎ ሁሉም ነገር አለ። ትልልቆች ናቸው። ከሌላ ቦታ አንጻር ስታየው በጣም እዚህ መለስተኛ ነው። እዚህ ለምን የአከፋፋይ ምናምን ስለምንገባ እዚህ ከክፍለ ሀገር ምናምን ስለሚመጣ ዋጋቸው ቀንስ ያለ ነው። ያው እዚህ እየመጡ ቢገበያዩ ለእነሱም አሪፍ ነው የሚለው አይደለ? ጥሩ ነው በጣም እውነት ነው። እኔም እንደተመለከትኩት እንደዛ ይመስላል። እንኳን አደረሰ መልእክት ማስተላለፍ ይችላል። ያው በዓል ለሁላችን የክርስትና በዓል ለደረሰ እንኳን አደረሳችሁ ብለናል። እሺ አመሰግናለሁ። ለአንተ መልካም በዓል ይሁንልህ። መልካም ስራ። ተመልካች ይመጣል ብዬ አስባለሁ። አመሰግናለሁ። ቤተሰቦቻችን ዛሬ እንግዲህ የበዓል ገበያ ዞር ዞር እያለን እያየን እንገኛለን። አሁን ያለነው የበሬ ገበያ ያለበት ቦታ ነው። እሱን እንተዋወቀውና የሚይዛቸውን በሬዎች እናያለን። አብራችሁን ሁኑ። እንዴት ነህ? አሪፍ ነው። ደህና ነህ? ሰላም ነው። እግዚአብሔር ይመስገን። ስምህን ንገረኝ። ሲሳይ ይባላለሁ። ሲሳይ፣ እንዴት ነው ገበያ? የበዓል ገበያ አሪፍ ነው። ይኸውና የሚታዩ ነው። ምርጥ ነው ገበያው። ሞቅ ብሏል። እኔ ሳየው በዓል መስሏል። አዎ ና በጣም ደስ ይላል። እንዴት ነው በሬ ከባለፈው በዓል ከገና በዓል ምን የተለየ ነገር አለ? ደግሞ አሁን የጨመረ ነው። አሪፍ ነው። አሪፍ ነው። በምን ይለያል? በዋጋም። ዋጋ እንዴት ነው? ዋጋ አሪፍ ነው።
ከባለፈው በዓል ቀንሷል? 60 ይሸጣል። ኦኬ ከባለፈው በዓል ቀንሷል ወይስ ጨምሯል? አራ እየጨመረ ነው። ትልቅ የሚባለው በሬ እስኪ እንየውና ዋጋው ስንት እንደሚባል ትነግረኛለህ? እሺ እነግርሻለሁ። እሺ እንየው። ትልቅ በሬ የሚባል እስከ 100-120 ይገዛል። እስከ 100-120 ሌላው ደግሞ እስከ 200 ብር 100 ይገዛል ይሸጣል። አሁን ላይ? አዎ። እስኪ አንተ ካሉ ክንያቸው እስኪ ይሄ በሬ አሁን እሺ እስከ 85 ሸጣን፣ ይሄ 65 ሸጣን። እሺ ይሄን አሁን ይሄ 4 ነው ሸጥኩት። ስንት መ 64 64 ማለት 64000 ማለት ነው። ያ ትልቁ ደግሞ 85 85 ሸጣን። ይሄኛው ደግሞ 65000 65 ስለዚህ ትንሹ 64000 ነው። አዎ አንተ ጋር ያለው። አዎ መልካም፣ በጣም ደስ ይላል። 75 አለኝ ከሰባ 75 አለ፣ ትንሹ ግን 64። አዎ እሺ በጣም ጥሩ። አንድ ሰው በሬ ለመግዛት ሲመጣ ጥሩ በሬ ለመግዛት ምን ማየት አለበት ትላለህ እንደ ባለሙያ? በቃ ያዘውን ጥሩ ኮርማ አሪፍ ነው። ለምሳሌ አይቶ ይገዛል። ለምሳሌ አሁን ይሄኛው 85000 ያልከው በሬ ማለት ነው። ለምንድን ነው 85000? ለምንድን ነው ጥሩ የሆነው? በምንድን ነው? እስኪ አሁን ይሄ በደንብ ስጋ ስላዘ ደሞ ቁመትም ስላለው በዛ ነው ዋጋው የጨመረ። ስለዚህ ቁመት ያለው በሬ ስጋ ስላለው ነው። ቁመት ሲኖረው ከዛ ደግሞ ስጋ ሲኖረው ዋጋው ይጨምራል። ደሞ ይጨምራል። ጥሩ በሬም ይባላል። አዎ በጣም በጣም አመሰግናለሁ። መልካም በዓል። በጣም አመሰግናለሁ። መልካም በዓል። ውድ ቤተሰቦቻችን የዛሬው የትንሳኤ በዓል የገበያ ቅኝታችን የተመለከታችሁትን ይመስል ነበረ። ጥሩ መረጃ እንዳገኛችሁ እናምናለን። ቻናላችንን ሰብስክራይብ አድርጉ። ቪዲዮን ከወደዳችሁት ላይክ ማድረጋችሁን አትርሱ። መልካም በዓል ይሁንላችሁ። ቻው። ውድ የኑሮ በሸገር ቻናል ቤተሰቦቻችን የተለያዩ ምርትና አገልግሎቶችን በመቃኘት በርካታ ተመልካቾችን ባተረፈው ቻናላችን በተመጣጣኝ ዋጋ ምርትና አገልግሎቶን እንዲያስተዋውቁ ጋብዘኖታል። በስልክ ቁጥር 0955 929622 በመደወል ያናግሩን። የተለያዩ አይነት አማራጮችንም ያገኛሉ።